በዚህ ሁለት ዓመት ውስጥ ኢትዮጵያ ለአራት ወይም ለአምስት አደጋዎች ተጋልጣ ነበረ። ዓላማውና አቅዱ ኢትዮጵያን አንድነት ማፈራረስ መበታተን ነው። በስተጀርባ ሁልጊዜ አንድ ግንዛቤ መያዝ ያለብን ግብጾች ምን እየሰሩ ነው የሚለውን ነገር ሁልጊዜ አጀንዳችን ለመያዝ ያስፈልጋል። ስለዚህ የመጀመሪያው ዙር ግድቡን ስናስብ ይህ ግድብ እንዳይሰራ የተደረገ ተጽዕኖ ነበር፣ ያን ሰብረን አልፈናል። ሁለተኛ ቁጥር አንድ ሙሊት ላይም ብዙ ተጽዕኖ ለማድረግ ተሞከረ፣ አልተቻለም። ቁጥር ሁለት ሙሊት ላይም እንደዚሁ ታቀደ፣ ታለመ፣ አልተሳካላቸው። በአራተኛ ደረጃ የምርጫው ዘመን ነበረ። የምርጫው ሁኔታ በሰላማዊ መንገድ በአሜሪካ ሳይቀር እንኳ ባልታየ ሁኔታ በትክክለኛ በዲሞክራሲ እጅግ ዓለምን ያስደነቀ ምርጫ ተካሂዶ ለስልጣን በቃ የአሸናፊው አካል ማለት ነው። በመጨረሻ የሲሜኑ ወረራ የተካሄደውም ከሲሜኑ እዝ አደጋ ጋር የተያያዘ ነበር ማለት እንችላለን። ኢትዮጵያ በመከላከያ የደቀቀች ያረጀች ያፈጀች ሀገር ናት የሚለውን ብዙ ሚዲያዎች አንጸባርቀውት ነበር። ከዛ ለየት ባለው በአሁን በተከሰተው ባስቸገረ ወይም ባደረሰው ውጤት መሰረት ሌላ መተክ ደግሞ አሁን ተከፍቷል። ሰሞኑን ኢትዮጵያ አረብ ባለመሆኗ ለመዳን ቻለች። ሲጠበቅ የነበረው አዲስቷ የመን፣ አዲስቷ ሲሪያ ትሆናለች ተብሎ ነበረ በግንዛቤ ሲጠበቅ የነበረውና ያ ሁሉ ቀርቶ የኢትዮጵያ ታላቅነት ኃያልነት እንዴት ሊመጣ ቻለ የሚለው መድረክ አሁን ተከፍቷል። በአሁኑ ሰዓት ቀደም ሲል በነበርኩበት መድረክ ዶክተር ጀላሉዲን በአህመድ ሳሌህ የሚባል ምሁር ባቀረበው መድረክ ላይ የኢትዮጵያ ሰላም፣ አንድነት፣ መረጋጋት ለአፍሪካ ቀንድ የሚበጅ ነው። የእሷ መነጋጋት አንድነት ከጠፋ ለአፍሪካ ቀንድ ሀገራቶች አደጋ ነው የሚለውን ጽሑፉን ለአረብ ምሁራኖች በሰፊው አንጸባርቆት ነበረ ሪያድ ላይ። አሁንም በድጋሚ መጣና አላልኳችሁም ወይ የሚለው ነገር እየተንጸባረቀ ነው። በሌላው መልኩ ደግሞ አንዳንድ ምሁራኖች ወይም ሚዲያዎች እያንጸባረቁት ያሉት እንደ ዶክተር መሐመድ አልሃሺሚ ኢትዮጵያን አትንኳት ያሉት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኑዛዜ በተግባር የታየበት ጊዜ ነው የሚለውንም እያንጸባረቁልኝ ነው። አሁን ወደዚህ ቤት ስመለስ ኤግዚቢሽኑ በጣም ቆንጆ ነው። ምናልባት ገጽታው ያንጸባረቀው ካሜራችሁ በደረሱበት አካባቢ የሄዱበትን ያንጸባረቁ ወይም የቀረጡትን ብቻ ነው። ሌላው ወደ ገጠሩ ሲሜን ወሎ ነው። ሰሞኑን እስከ ወላይ ሄጄ ነበር። እዛው አካባቢ ተወላጅ ከመሆኔ አንጻር በገጠሪቷ ኢትዮጵያ በሲሜን ወሎ 1560 የሳር ቤቶች እንዳልነበሩ ሆነዋል። ወድመዋል፣ ተቃጥለዋል፣ የሉም። ነዋሪዎቹ ተሰደው በየጫካ ውስጥ ነው ያሉት። እነሱንም በሁለተኛ ዙር ሂዳችሁ ቀርጻችሁ አምጣችሁ ለንባብ ወይም ለእይታ እንደምታበቁት አደራዬ ተቋነ ነው ማለት ይችላል። እንግዲህ በዚህ መልኩ አንዳንዶች ጥራት አቅራቢው ደግሞ የሚሉት አሁን በሰሞኑ ባገኘሁት መድረክ ላይ ኢትዮጵያ ማለት ማንም ያላወቃት ያልተረዳ የ27 ዓመት ውዝፍ መሪዎች በነበሩበት ሰዓት ያልተሟላ የተሳሳተ ኢንፎርሜሽን ለዓለም መመገቡት መሰረት የአረቡ የምዕራቡ ዓለም ሚዲያዎች ሳይቀር ለስተት የተጋለጡበት ጊዜ ነበረ እያሉ ያንጸባርቁልኛል። ከምን የመጣ ነው ይሄን ያሉት? አንዱ በአቅራቢነቱ እንዳው ኢትዮጵያ ማለት በተባበሩት መንግስታት በ206 ሀገሮች አባላት ውስጥ የነፃ የወጣችበትን አመት የማታከብር የሽምት ጊዜ ታሪክ የነፃነት ታሪክ ያላት ሀገር ነች። ኢትዮጵያ ማለት በስተጀርባዋ 1.3 ቢሊየን አፍሪካውያን ድጋፍ የሚሰጧት ሀገር ነች። ኢትዮጵያ ማለት 2 ቢሊየን ሙስሊም በዓለም ባለ ዕዳዎች ያሉባት ሀገር ነች። ይህን ግንዛቤ ሳታዩና ግምት ሳታስገቡ በኢትዮጵያ ላይ ተንኮል መስራት አይበጅም፣ ተጠንቀቁ የሚለው ደግሞ የሚያንጸባርቁ ሚዲያዎች አሉ። እኔ አሁኛ ጋ አሁን የሚጠበቀው ትግሉ አሁን የመጀመሪያው ምዕራፍ አልፏል። ቀጣዩ ግድቡ ጋር በተያያዘ ከእነኚህ ሰዎች ጋር በሰላም መኖርም ከግብጾች ጋር ማለት ነው አሁንም ተንኮላቸው ይቀጥላል። ለዛ ዲፕሎማሲዎቻችንና መከላከያችን ተጠናክሮ
ይቺ ሀገር ከሞላ ጎደል የኢትዮጵያ መሆኗ ተረጋግጧል። የውጭ ዲያስፖራ ሲመራ የነበረው ወደ ሀገሩ ተመልሶ እንደ አዲስ ኢትዮጵያ በእያንዳንዱ ልብ የወጣ የገባችበት ጊዜ ላይ ደርሰናል። ይሄን የማዳበር የመስራት ሁኔታ ሚዲያው ትልቅ ኃላፊነት አለበት። አንዳንድ ከየመንም ከሲሪያም በአጋጣሚ እዚች ሀገር ውስጥ ከአስር ሺህ በላይ ሲሪያውያን ስደተኞች አሉ። የመኖችን በዛው ለቅ በየመስጊዱ ሳገኛቸው ምንድን ነበር የሚሉ ጸሎታችንን እያካሄድን ከኢትዮጵያ መፈራረስ በኋላ የት ነው የምንሄደው? የት ነው የምንጠለለው? እንደው ለእኛ ሲል ፈጣሪ ይህችን ሀገር ሰላሟን ይጠብቅላት እያሉ ሲጸልዩ አጋጥመውኛል። አንዷ ከለንደን ደውላ ምን አለ የመሪያችሁን ለስምንት ቀን ያህል እንኳ ብታበጥሩን የመንን ሰላም ቢያመጣልን ነው። ከሱዳን ምሁራኖች ደውለው ምን አለ የጀመራችሁትን አጀንዳ አሁኑ ጊዜ ሚሊተሪውና ሲቪሉ እየተጣላ ሀገሪቷን እየጎዳ ስለሆነ ሽምግልናችሁ ባካችሁ ይቀጥል የሚለው ጥያቄ እየመጣ ነው። ለዚህ ታላቅ ቦታ ያላት አገርና መሪ አሁንም ይህን ማዳበር ያስፈልጋል። ዲፕሎማሲዎቻችን ምን አይነት አጀንዳ መንቀሳቀስ አለባቸው? ሚዲያውስ ምን አይነት አቅጣጫ መያዝ ይገባዋል? ይቺ ሀገር ወደንም ጠላም የሙስሊሙም የክርስቲያኑም ሀገር ነች። ሁሉም በአንድነት ተዘጋጅቶ ለመከላከል ሀገሩን ለመጠበቅ አንድነቷን ለመጠበቅ ይሄ ያነ ኢትዮጵያዊነት ከእያንዳንዱ ልብ ወጥቶ የነበረው ተመልሷል። ለባንዲራችን የነበረው ፍቅርን ያስታውሳለሁ። ከ35 ዓመት በፊት ወደ አሰይታ ተጉሸ ሱልጣን አሊ ሚራሃን ኢንተርቪው አድርጌ ባገመ ነበረ የመጽሔት አፍሪካ ቀን የባንዲራን ጉዳይ አንስቼላቸው ባንዲራችን እንኳን እኛና ግመላችን ታውቀዋለች ሲሉ ነበር መልስ የሰጡኝ። መጽሔቱም አለኝ። በሌላ መልኩ ግን የዚች ሀገር መሪ የነበረው ባንዲራ ማለት ጨርቅ ነው ሲል ነበር ሲያፌዝ የነበረው። በዛም ተከስሼ ሁለት ቀን አድር ያለው እስር ቤት እኔኸው። የባንዲራችን ክብር ታወቀ። የኢትዮጵያ ማንነትና ክብር ታውቋል። ከአሁን ጊዜ የምንሸነፍበት መድረክ ይኖራል የሚል ግምት የለኝም። ግንባታችንን በአስቸኳይ የፈራረሱትን መጠገን በአስቸኳይ ልክ ለሚሊተሪውም እንደተሳተፍ አሁንም እነኛ የፈራረሱ ክሊኒኮችን፣ ትምህርት ቤቶችን የመጠገን ሁኔታ ፊት ለፊታችን ላይ የቆመ ስራ ነው ማለት እችላለሁ። አመሰግናለሁ ስላመቻችሁ እንዲህ መድረክ።